ሰላም ሰላም የኪሽን ቱብ ቤተሰቦቻችን እንዴት ናችሁ? ዛሬ ማቀርብላችሁ አሳን እንዴት ማሪኔት እና ሮስት አድርገን ቤት ሰርተን እንዴት እንደምንበላ ላሳያችሁ ተዘጋጅቻለሁ። በኢትዮጵያ ቅመሞች በብዛት የኢትዮጵያን ቅመሞች ተጠቅሜ እንዴት አድርጌ ማሪኔት እንደማረግ አሳያችኋለሁ። በተጨማሪ ደግሞ ሳይዶቹን እንዴት እንደምሰራ አሳያችኋለሁ። እዚህ ጋር ስፒናች አለኝ። ስፒናቹን እንደገና በዛ ላይ ድንች ጥጃለሁ። ማሽ ፖቴቶ ልሰራ ማለት ነው። ሳይዶቹን አብሮ የሚሄደውን አብረን አድርገን አጣጥመን እንድንበላው ማለት ነው። እና እዚህ ጋር ደግሞ እዚህ ጋር ድንች ጥጃለሁ። ማሽ ፖቴቶ ልሰራ ማለት ነው። ያው መጀመሪያ ከፈለጋችሁ ልጣችሁ መቀቀል ትችላላችሁ። እኔ አላጥኩም። ከቀቀልኩት በኋላ ልልጣው ማለት ነው። እንደገና ሳይድ ላይ ዋይልድ ራይስ ይሄን ራይስ ማለት ነው። ይሄው ቀቅያለሁ እዚህ ጋር በጣም ረጅም ሰዓት ነው የሚፈጀው ለመብሰል። ከፈለጋችሁ ይሄ ዋይልድ ራይሱን ከሌላችሁ ነጭ ራይስም ይሆናል። ኢትስ ኦፕሽናል፣ ምንም ችግር የለውም። እዚህ ጋር በሎሚ ዘፍዝፌ ፊሹን እዚህ ጋር አለኝ። እኔ ዛሬ የተጠቀምኩት ፊሽ ኮድ የሚባለው ነው። ነጭ ፊሽ ነው የተጠቀምኩት። እሱም በደንብ አድርገን በሎሚ ነው ዘፍዝፌዋለሁ። ከፈለጋችሁ ዘፍዝፋችሁ ትንሽ ቆይታችሁ ማጠብ ትችላላችሁ። ከዛ እንዴት አድርጌ ማሪኔት እንደምናደርግ እንዴት እንደምቀመመው አሳያችኋለሁ። አሁን እንዴት አድርጌ ማሪኔት ወይንም እንደምቀመመው አሳያችኋለሁ። መጀመሪያ የሚበቃኝን ያህል ኦሊቭ ኦይል ነው የተጠቀምኩት። የሚበቃኝን ያህል ኦይል ጨመርኩኝ። ከዛ አንድ ሁለት ማንኪያ ትንሽ በርበሬ ሳይበዛ፣ ነጭ ሽንኩርት የሚበቃችሁን ያህል። ከዛ ይሄ መከለሻ ቅመም ነው። ኢትዮጵያም እንደመከለሻ ወጥ ላይ የምናደርገው ማለት ነው። ቴስቱ ወደ ኢትዮጵያው እንዲሄድ። ከዛ ብላክ ፔፐር የሚበቃንን ያህል። ከዛ ደግሞ ኪዩመን፣ ፓርስሊ ቅጠሉ፣ ይሄ ኦፕሽናል ነው። ብዙም ከሌለ ምንም ብዙም አያስፈልግም። ሲዝኒንግ የስቴክ ሲዝኒንግ ነው። ጣዕሙ በጣም ደስ ስለሚል ነው። ጨው ስላለው ሳናበዛ ከዛ ጨው ይሄ ሶስ ነው። ከፈለጋችሁ ነው መጨመር፣ ካልፈለጋችሁ መጨመር ትችላላችሁ። ኦልሬዲ በርበሬ ስላለው ግን ቴስቱ በጣም አሪፍ ስለሆነ እኔ በጣም እጠቀመዋለሁ። ሎሚ ግማሽ ሎሚ፣ ይሄው አሁን እንደዚህ አዘጋጅቻለሁ። ያቀላቀልኩትም ያደባለኩትም ይሄው እዚህ ጋር አለ። አሁን እንዴት አድርጌ ያደርገው ከተቻለ እንደዚህ ይሄ ወደ ታች ሆኖ ይከላያለው።
በሹካ ወጋ ወጋ ጁሱ ወደ ውስጥ እንዲገባ ማለት ነው። እንደዚህ ከተደባለቀ በኋላ ለአንድ ለ30 ደቂቃ ማሪኔት ቢሆን በጣም ጥሩ ጣዕሙ በጣም አሪፍ ነው የሚሆነው። ሰዓት ካላችሁ እንደዚህ አርጋችሁ ከተቻለ ደግሞ ኦቨርናይት ማድረግ ከፈለጋችሁ እንደዚህ አቀላቅላችሁ ፍሪጅ ውስጥ አድሮ ቴስቱ በጣም አሪፍ ነው የሚሆነው። ያው የሚቀጥለው እንደ ስቴፕ ደግሞ አሳያችኋለሁ። ሰዓት ስላልነበረኝ 30 ደቂቃ ያህል ነው ማሪኔት ያደረኩት። እንደዚህ ይሆናል። ኦቨኔን ደግሞ ፕሪሂት አድርጌዋለሁ 350 ዲግሪ ላይ። አሁን ለ30 ደቂቃ ያህል ኦቨን ውስጥ ሮስት እንዲሆን እንዲበስል አደርጋለሁ ማለት ነው። ሳይድ ዲሹን ለመስራት ስፒናቹን ማለት ነው ኦሊቭ ኦይል ጨምሬያለሁ። የሚበቃኝን ያህል ኦሊቭ ኦይል ከዛ ሽንኩርቱን ጨምራለሁ። ሽንኩርቱ በደንብ ከበሰለ በኋላ እዚህ ጋር የታጠበ ስፒናች አለኝ እዚህ ጋር እሱን ጨምሬ በጣም ብዙም አላበስለውም። ሽንኩርቱ ከበሰለ ማባያ ስለሆነ ተመልሼ እመጣለሁ። እንደዛ ይሄው እንደምታዩት ሽንኩርቱን እንደምፈልገው በስሎልኛል። አሁን ነጭ ሽንኩርቱን አረግበታለሁ። ካዳበስኩኝ በኋላ ኦሬዲ ታጥቦ የተዘጋጀ ስፒናች አለኝ እዚህ ጋር። አሁን እንደምታዩት እኔ እንደምፈልገው ደረጃ ያህል በስሎልኛል። ከዚህ በላይ እንዲበስል አልፈልግም። ከዛም ጨውና የምፈልገውን የሚበቃኝን ያህል ጨው፣ ብላክ ፔፐር አርጌ ለሁለት ደቂቃ ለአንድ ደቂቃ ያህል አበስልና ከዛ በቃ አጠፋዋለሁ ማለት ነው። በቃ አሁን እንደምታዩት ፊሹ እንደዚህ ሮስትድ ሆኖ በደንብ በስሎ ወጥቷል። ከዚህም በላይ ደግሞ ደረቅ ማድረግ የምትፈልጉ ከሆነ ደረቅ ማድረግ ትንሽ ደቂቃ ያህል ጨምራችሁ ደረቅ ማድረግ ትችላላችሁ። አሁን ግን ይሄ እንደዚህ በደንብ በስሎ እንደዚህ ሆኖልኛል። እኔም በመፈልገው ደረጃ ላይ ሆኖልኛል። ስለዚህ ሞራል አበስልም ማለት ነው። ይሄው እንደምታዩት እዚህ ደረጃ ደርሷል። እኔ በሳይድ ላይ ይሄንን ስንሰራ ኦሬዲ ስንሰራ አሳይቻችኋለሁ። ራይሱንም ስቀቅል የማሽ ፖቴቶ እና ብሮኮሊ ስቲም አድርጌያለሁ ጎን ላይ። ይሄው ፊሹ እንደዚህ እንትን ብሏል ደርሷል። ይሄው እንደምታዩት ሲታይ በጣም ነው የሚያምረው።
በጣም ነው የሚጣፍጠው ፊሹ በተለይ እኔ እንደምፈልገው ነው የደረሰው የበሰለልኝ በጣምም አልደረቀም በጣምም ደግሞ ውሃ ብዙም መረቅ የለውም ያን እንደምታዩት በጣም አሪፍ ነው